በኢትዮጵያ ከሚኖሩ ጠቅላላ ህዝቦች መካከል ከ98% በላይ የሚሆኑት ሃይማኖተኛ እንደሆኑ ይነገራል። ቀሪዎቹ ሁለት እጅ የሚሆኑት ደግሞ አንድም የሚያምኑት አምላክ ወይንም ሃይማኖት እንደሌላቸው ይነገራል። ከነዚህ ገሚሶቹ ደግሞ ባዕድ አምላኪዎች ናቸው ተብሎ ይታሰባል። የሆነ ሆኖ የኢትዮጵያው ሃይማኖት ተከታይ ይሁን ብቻ ሁሉም ህዝቧ ሃይማኖተኛ ነው በሚባልባት ሀገር ላይ መጾም መጸለይ መስገድ መነሳት በፍጹም ልብ ለፈጣሪ መታዘዝ ከክፎችና ከክፎ ሐሳቦች መራቅ ዞትራዊው ክስተት ነበር አሉ። ከአመታት በፊት ሁሉም ለሃይማኖቱ ለአምላኩ ተገዢ ነበር አሉ። ታዲያ ዘመን ሄዶ ዘመን ሲቀየር በዚች ቅድስት ነች በተባለች ሀገር ላይ ከሃይማኖታዊ አስተምሮቶች ተርቆ ኃጢአት ይሰራባቸዋል በሚባሉ ሶስቱም ነገሮች ማለትም በሐልዮ በነቢብ በገቢር እለተለት ኃጢአት በይፋ በአደባባይ ይፈጸምልን ከጀመረ ሰነባብቷል። መግደል መስረቅ የባልንጀራንም ሚስት መመኘት ተራና ተርታ ነገሮች ሆነው አልፈዋል። ሰው ማታለል ዘመናዊነትና ብልጠት ሆኗል። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮኢንፎ ቤተሰቦች እንዴት አላችሁ? ኤልያስ ደግነት ነኝ። በእያላችሁበት ሰላም ፍቅር ጤና ተሆኑ ዘንድ ተመኘን። እንደምታስተውሱት ከዚህ ቀደም አሰናርተን ባደረስናችሁ መሰናዱ ላይ በፌስቡክ ስለሚነግዱ አዛማቾች ነግረናችሁ ነበር። የጉዳ ሀገር ገንፎ ይያደርፋጃል እንዲሉ አሁን ደግሞ በዚህ መከረኛ ዘመን አመጣሽ ማህበራዊ መገናኛ ዘዴዎች ላይ በይፋ በኢትዮጵያ ኑ ሰይጣንን አምልኩ ብለው ስልክ ቁጥራቸውን አስቀምጠው መስፈርት ያሉትን ዘርዝረው የሉሲፈር ወይንም የሰይጣን አምላኪዎች ማህበርን ይቀላቀሉ የሚል ማስተዋቂያ በየፌስቡኩ በተደጋጋሚ ማየት ከጀመረን ቆይተናል። ይሄኔ ነው እንግዲህ አጣምጣ ስለው አምጥቶ ዶለው ይሉት ነገር። ይህ እጅግ በጣም አስገረመን። ታዲያ ነገሩ ጉዳዩ ምንድነው? የእውነትም ብለን በተጠቀሰው ስልክ ቁጥር ደውለን ልናጣራ ሞክረናል። አሁንም ሰዎቹ ነገረ ጉዳዩን በቁም ነገር ይዘውት ነው መሰል የደውልንለት ተወካይ ነኝ ያለው ሰው በቁም ነገር አዋርቶናል። ምን አለን? መስዋዕት እንደምናቀርብም ነግሮናል። ለመሆኑ የምናቀርበው መስዋዕት ምንድነው? ይህንን ሁሉ ፕሮግራማችንን እስከ መጨረሻ ከተከታተሉ የሚያዳምጡት ጉዳዩናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሄሎ ሄሎ ሰላም ነው አባቴ? ሰላም ነው አባ። እንዴት ነህ? አለሁ። አይ ፌስቡክ ላይ ይሄን ስልክ አግኝቼ ነበር። ወደ ወንድማማችነት ማህበሩ አባል መሆን ፈልገው ነው። አዎ። እሺ፣ ምንድነው ማለት በደንብ እዛ ላይ ግልጽ ስላልሆነልኝ መረጃውን በደንብ ዲቴሎቹን እንድትነግረኝ ብዬ ነበር። ያው መስፈርቶች አሉ አባል ስትሆን እንዴ? የቀበሌ መታወቂያ እና የኢትዮጵያ ንግድ ባንክ አካውንትን ትልክልንና በቴሌግራም አካውንታችን አሊያ ደግሞ በኢሞ ማለት ነው በሱ መሰረት እዚህ የሚሞላ ፎርም አለ ይላል። እሱን ሞልተን እንደጨረስን እሱን ሞልተን እንደጨረስን አይዲ የሚሰራል ይሆናል ማለት ነው። ስማርት አይዲ የማህበሩ መታወቂያ አለ እሱን የሚሰራል ይሆናል። ያው ሲስተም እንደጨረስን ደብረዘይት መስዋዕት የሚፈጠር ይሆናል ማለት ነው። ደብረዘይት መስዋዕት አሁን አንድም ግልጽ አንወልልኝ እሱ ነው። መስዋዕት ለምሳሌ ምንድነው ማቀርበው? መስዋዕት ፖስተር ላይ የተለጠፈችን ጥቁር ፍየል አላየን? ጥቁር ፍየል ነው እኮ። ደብረዘይት እኔ ነኝ የምሄደው ወይስ ከዚህ አብሬያችሁ ነው የምሄደው? አዎ፣ አሁን እሱ ባካል መገኘት ከፈለክ ባካል እንትን ትላለህ አለ ደግሞ ደብረዘይት የሚያስፈጽሙ የሚያሰዎች አሉ እነሱ ያስፈጽሙልሃል ማለት ነው። ግን ከቻልክ በአካል ትዘው ትገኝ ሞር ብሎ ነው እኮ። ደብረዘይት ከዚህ ከእናንተ ጋር ነው መሄደው ወይስ እዛ ብቻዬን እጅ? እዛ እንደሄድ የሚያሰዎች አሉ። ደብረዘይት መናሪያ እንደደረስ የሚያሰዎች አሉ፣ እነሱ ይቀበላል። ኦኬ። እሺ፣ እዚህ ቢሮ አለ አዲስ አበባ ነው ወይስ እንዴት ነው እናንተን ኮሚኒኬት የማደርገው? አዲስ አበባ እንደነገርኩ በቴሌግራም ነው የምትልክልን። አዲስ አበባ ኦፊስ አለን። አሁን እሱ ስትመጣ አዲስ አበባ እንደዚህ የሆነ ሰው ይሄ ነው ብለን የምንናገረው አይደለም። እንጂ አምጣት ከፈለግ የኛ ልጆች አሉ ሲኤምሲ፣ እንደዚሁም ላፍቶ ያሉ ሀይሊ ጋር ምንት አካባቢ
ተመጣጣኝ ለስፔሻል ይተገብለው እነሱ ይዘው ወደኛ ገይም ይላል ማለት ነው። ባካል መገኝ ይተፈልል አሊያ ደግሞ በቴሌግራም ያርፉን ነገሮች መላክ ነው። የቴሌግራም ግሩፕ ምን በሚል ነው ያለው? ምን ለምን ስልክ ቁጥር ሲታረጁና ኤጀንሲ ደውሉ እኔ እንድትመዘገብ አረጋለሁ። ፎቶ ምናም ልከው በሱ ነው ማለት ነው? አዎ አዎ ገበለ መታወቂያ እንደዚህ የኢትዮጵያ ንግድ ባንክ አካውንትን ትልክልና አዳውሩ። መልካም ሻውን ከዛ አባል ኮንኩ በኋላ እንዴት ነው ከዛ በኋላ የሚኖረው ቀጣይ ነገር ምንድነው? አባል ኮንክ በ48 ሰዓት ውስጥ በአካውንት የመጀመሪያ ዙር ክፍያ ነው የሚሆነው 150 ሺህ ብር ይገባል። ከዚያ በኋላ ደግሞ በየወሩ አትልኩልኛላችሁ ነው በ48 ሰዓት ውስጥ? አዎ በ48 ሰዓት ውስጥ ይገባል። እሺ ከዚያ በኋላ ደግሞ በየወሩ 5500 ሺህ ብር ይገባል። ያው እዚያ የመጣህ በአካል መቶዎች የሚታቀር ይሆናል። እዛ የእምነቱ አስተምህሮቶች ይኖራሉ። እነሱን እኔ በሶፍት ኮፒ ልክላለሁ። እነሱን ታጠናና እዛ የመጣህ በየወሩ ትከታተላለህ ማለት ነው። እሺ በሶፍት ኮፒ አሁን ትልክልኛለህ ነው ወይስ መቼ ነው ምትልክልኝ? እሱ አባል ከሆንኩ በኋላ ነው። ከዚያ ያው በየወሩ ይሄ ኮመን ነው የማይቆረጥ ማለት ነው። ደግሞ እንደዚህ እንደኛ አባል ማስገባት ትችል ካምፓኒ ላንተ የሚያደርግልህ ጊፍት አለ እንደ ስጦታ ነገር ማለት ነው። አባሎችን በሰለሰለ ቁጥር የተለያዩ ስጦታዎች ይኖራሉ። እንደዚህ ነው ቤት የመሳሰሉ ነገሮች ያሉ እነሱን የምታገኝ ይሆናል ማለት ነው። ካምፓኒ ነው እንዴ? ካምፓኒ ስላልከኝ ነው። አዎ አሁን ወንድና ማስነት ማህበር ይባላል። ያው ይዘቱ እምነት ነው። ጊታር ሱፐር ማምለክ ነው። እሱ ነው ስለዚህ ከዛ በኋላ ምንድነው እንደዚህ ወርሺፕ ማድረጊያ ማምለኪያ ቦታ አለ ወይስ እንዳልከኝ አሁን እናንተ በደብረ ዘይት በየስንት ጊዜው መሄድ ይጠበቅብኛል? በየወሩ ትመጣለህ? በየወሩ መስዋዕት አቀርባለሁ ነው ወይስ እንደዚህ ዝም ብዬ እመጣለሁ? ትመጣለህ? አዎ መስዋዕት ይንታቀር ይሆናል። ለጊዜው ይስተር በየወሩ የተለያዩ እንደነገር ግን የተለያዩ ስጦታዎች ይኖራሉ። እነሱም ለመውሰድ እንደኛ እንደዚህ አባል ለማድረግ ሰዎችን ይንትላለ አባል ባረክ ቁጥር የተለያዩ ስጦታዎች አሉ። እነሱም መተ ትቀበላለ ነው። እሱም የሚሆነው አዲስ አበባ ነው። እዚሁ አዲስ አበባ ላፍቶ የሚሆን ነገር ነው። አሁን የእናንተ አባል ሲሆን ማለት ነው። ስለዚህ ከዛ በኋላ ሌላ እንደዚህ መንፈሳዊ ቦታዎች ምናምን መሄድ አልችልም ማለት ነው? አዎ ስዋው ይሄ ቃለ መሐላ ትገባለ። ቃለ መሐላ ትገባለ እሱ ግዴታ ነው። ምን ያህል አባላት አሉ? አሁን አዲስ አበባ ወደ 2500 ደርሰናል። ባህር ዳር አካባቢ ወደ 1000 አካባቢ አጠቃላይ እየተስፋፋ ነው። አሁን ብዙ እየሆነ ነው። ስለዚህ አሁን ምንድን ነው ማድረግ የሚጠበቅብኝ? አሁን የሚጠበቅብህ ጉርድ ፎቶ፣ መታወቂያ እና የኢትዮጵያ ንግድ ባንክ አካውንትን መላክ ነው። ግን እንደነገርኩህ በቅርብ ጊዜ ይዘህ እንደዚህ ልክ እንዳንተ ይደውሉና አብዛኛው ጊዜ አይዲ ከሰራንላቸው በኋላ ሀሳባቸውን ይቀይራሉ። የሚመታችሁ መስዋዕት አቅርቡ ስንል ሀሳባቸውን ይቀይራሉ። ታውቃለህ ይሄ ደግሞ የሚሆነው አንድ እና እዚህ ሲሞላ እኔ አንተን ስለሆነ የምስበው በራሱ ወጪ ነው የሚሆነው ማለት ነው። ሶስት እየሆነ እየከሰርን ስለሆነ ወይም ያላግባብ ወጪ እያወጣው ስለሆነ ይህን ፎርም እንትን ስትል ለእኔ የምታስገባው ብር ይኖራል። ምን ያህል ብር? 2000 ብር ነው። ምክንያቱም በኋላ ብታቋርጥ እንደ ማስያዣ ነገር ነው ማለት ነው። ገብቶሃል? እንደ ማስያዣ ነገር ነው። በኋላ አይዲ ተተሰራለ። አሁን አይዲ ለማሰራት ተፈልግ የሚሰራችን አይዲስ በቴሌግራም አካውንት ልትልክልህ ይችላል። እነሱን ካዩ በኋላ ወደኋላ የማለት የመካት እና የማቋረጥ አሁን ወደ 15 ልጅ እንደዚህ አካባቢ አድርገኛል። ሶ ከቅርብ ጊዜ ወዲህ እንደዚህ ያድርገናል። የአይዲ ፕሮሰስ ማስጀመሪያ 2000 ብር ተቀብልና መታወቂያ የሚሰራል ይሆናል። ግን ማለት አሁን አባል ከሆንኩ በኋላ ከስንት ጊዜ በኋላ ነው 500 ሺህ ብር የምትልኩልኝ? እሱ በየወሩ ግን አባል ከሆንክ በኋላ በ48 ሰዓት ውስጥ በአካውንቱ 150 ሺህ ብር ይገባል። 150 ሺህ ብር እኮ ከእሱ ላይ መቁረጥ አይቻልም? እኔ አሁን ለምሳሌ 2000 ብር አፎርድ ማድረግ ባልችል መክፈል ባልችል እና ግን አባል መሆን ብቻ ብፈልግ እኮ ነው እኮ አሁን ብዙዎች እንደዚህ ነው የሚሉት። ልክ ነህ። ግን
ሲጀምር አሁን እንደጀመሩ ብሩ የሚገባላ አይሆንም እና ሁሉም ግዴታዎች ተከታታይ ሆነ ነው ባርታውንት ብሩ የሚገባው ሶ አይዲ ተራ የዜና ወረቀቶች ጀምር አለ የሚሞላቆር የሚቀጽ ማለት ነው። ሞልተን አይዲ ተሰራን በኋላ አንተ እንዲ ጆርሎክ ትክክል ይችላል ወይ መተናቀቅ ማለት ሳይሆን ትክክል እንዲ ትክክል ይችላል እንኩል ፕሮሰስ ሪስኩን ማን ይችላል ኮስት ነው ደግሞ አይዲ ስማርት አይዲ ስለሆነ የሚጠራ ኮስት ነው ይወጣል። ሶ ያን ነገር እኔ ተስተርኩ ማለት ነው ቢሉ መስካል ይዝክ ነው አንተነ ካምባ ካምፓኒው ነው ድርጅቱ ነው የሚያተመለን ያው እኔ ነኝ ምከስረው ስላልከኝ ነው ነው እኔ አይደለም ማለት ነው ያኔ በኔ በኩል ይመጣና አሉ ምን አይነት ኤጀንቶች አሉ በኛ በኩል ይመጣና አይዲ እና ፎቶ ወደ ካምፓኒ ነው ፎርሙ ከሞላ በኋላ ወደ ካምፓኒ ነው አይዲ እንዲሰራለን ምን ልበል አዎ አየኔ አሁን እንግዲህ እንደዚህ በወርወራም እንደምትከፍሉ ስለነገራችሁን ሌሎች ጥቅሞችም እንዳሉ ስለነገራችሁኝ ነው አሁን ገብቷል ይሄ ትልቅ መስዋዕትነት ነው አምላክን መካድ ነውና አሁን ያን ወደዚህ የሚያል ነገር ያንተ አመለካከት ነው አንተ አመለካከት ነው እንደዚህ ብለህ ሳፍቶ ለገንዘብ ብቻ ከሆነ አይ ቢቀርብህ ነው የሚሻለው ብትሆን ነው የሚሻለው አሁን ለምሳሌ የኔን ላይፍ ብነግረህ አምስት አመት በፊት የኦርቶዶክስ ታማኝ ነበርኩ እሺ እንደዚህ የዳዊት ሰብሪኒ ባን እኔ ያመጣው ነገር ከቤተክርስቲያን አንድም ቀን አቆርጬ ታሪክ አላውቅም ግን የሚያል ሲሆን የሆነ ጊዜ ቤተሰብ ታመመ እንደነገርኩ ወደ አልጅ ነው እሺ አካባቢ ላይ ያሉት ጎረቤቶች ለመሬት ሲጠይቁኝ በደንብ እንዲሰጡኝ እና ቤተሰብ እንዳታክም ማለት ነው ሰው ምን ስላልቻለ ቤተሰብ በገንዘብ ጥቅም ምክንያት ቀረ እና ልክ እንዳንተ እንደዚህ ሰርች ታደርግ ታፈራለች እንደዚህ አይነት ነገር እንዳለ አውቅ ተጋራፊ ነው ምን ብዬ እንዳታመርታታለ ይቻለ ምንትሆን የለግድሆች ነው ለዋውስ ለመሚስ የማይታወቀው ዓለም ወይም ሌላ ነገር በሚሄድ ይመጣል ይህን ነገር ባረግ ሌላ ነገር ይመጣል ብዬ ማስበው ነገር ክ በጣ ወደዚህ ወዳሉ ቦታ እንደዚህ ፎርማት ምንቶ አስቡ ስለዚህ ተቀይራም ጥሩ ፖዚሽን ላይ ጥሩ ላይ ተቀምጠው ይህንም በጣም ሌላ የሚመስለው አምላጃ ምናምን ፈጣሪ ነገር ብራንጭቶ ለአንተ አይሰጥም አንተ ስትሰራ ስትር የእናንተን ህይወት ፈጠራ ስነ ስትቀይር የሚችለው ሰው ይህን ብዬ አመንኩኝ እና ይህም ህይወት አሁን ያለበት ደረጃ ላይ ሆንኩ እሱ አሁን የምለው የኔ ላይ የኔ ባክግራውንድ ነው ደስለለት ይህ ነግሬህ ወደ ማበር ስገባ የምትመጣው ቃለ መሀላ ስላለ አይ እኔ እንደዚህ ሌላ ምሰት እያመለት ይህ እንትን አልገባም ምስል ከሆነ ይቀርብህ ብትሆን የሚመጥረው አባ አው ምለ እንደ ሰው አሁን ሰማያዊ ህይወት ያሳስብሃል አይደል አንተም ውስጥ ጥያቄ አለ እኔ አሳስበኝ ከሞት በኋላ ህይወት የለም ብለህ ነው የምታስበው በቃ እሱ ሳይሆን ያ ሌላ ህይወት ነው ከሞት በኋላ ታች አለ ይህን ምድራዊ ህይወታችን የምንማረው ነገር ምናልባት ከሞት በኋላ እሳት ላይ ኖር ይችላል ይህንን ማመን አለበት ይህን እንደዚህ አይነት ነገር ሲገባ ይህን ራማንኩም እንደዛ አይተው አይደለም መታከም ያለው ነገር ይሄን እንደምትቃጠል እነሱም እንደሚባለው እግዚአብሔር ካለ እና ይውሃምና ትሬድስቶነ አንተ አይነት ታስቡ የሚፈትበት አንዲት ነው ሮል ይወላሽ ሶ ይሄ አንተ አመለካከት ነው እንጂ ምን ልፈልጋ አልፈልግም አባ አይምል አሁን በግልጽ በደንብ አሁን በግልጽ አማርኛ ነገሩን ስንነጋገር የሉሲፈር አምላኪዎች ወንድማማቾች ከተባለ ሉሲፈር ኢዝ literally devil ነው ሰይጣን ነው ሰይጣንን ማምለክ ማለት ነው ስለዚህ አንድነት ነው ያለው አንድነት ባለማስበው ባለሁለት ሰይጣን ነው ይሄን ማቀል ይሄን ማለት ነው ባለማስበው ክርስቲ በላይ እነሱ ሲይ ሃይማኖት ይችላል ክርስቲና እስልምና ፕሮቴስታንት ሲዩዲ ብዲዲ ይችላል በጣም ብዙ አለ ባለማስበው እነዚህ ደግሞ አይሁዶችም አሉ አይደል
ለኩል ያጥቶ እነሱ ሃይማኖት ምትፈጥሩ ነገር አጥቶ አለምናም ሃይማኖት ማረግ ነው ይሄ ያለማት ነው ባንድ አደደስት እንድትቆጥ ማረግ ነው ይሄ እንድትል ማረግ ነው እና እሺ በጣም ከልብ አድርጌ ነው ማመሰግነው እግረ መንገዴ እንድነግርህ ብዬ ነው ጋዜጠኛ ነኝ ስለሰጠኝ ቃለ መጠይቅ በሙሉ ከልብ አድርጌ አመሰግናለሁ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን